የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች እንኳን ለአዲስ አመት በሰላም አደረሳችሁ አመቱ የሰላምና የጤና ይሁንላችሁ በአዲሱ አመት በመጀመሪያ ቀን በመስከረም አንድ የምስራች ዘንላችሁ መጥተናል ሀገር ወዳድ ኢትዮጵያውያን በሙሉ በዛሬው በጀኔራል ይልማ መርዳሳ ሰርፕራይዝ ደስ ተሰኝተዋል ጉረኛዋ ግብፅና ተላላኪዋ ሶማሊያ ደንግጠዋል የሰሙትን ማመን ከብዷቸዋል ሌተናንት ጄኔራል ይልማ መርዳስ ሀገራች ኢትዮጵያ የአዳዲስ ተዋግጀቶችና የአየር መከላከያ ሲስተሞች ባለቤት እንደሆነ ጫብስረዋል ተጨማሪ መልቲሮል ፋይተር የሆኑት ኤስዩ 3 ተዋግጀቶች በእጃችን ገብተዋል እንዲሁም የህዳሴ ግድብ መንካት አይደለም በአካባቢው እንኳን ዞር የሚል አውሮፕላን ሊኖር አይችልም ብለዋለም። ሰሞኑን ሲጎረ የነበረው አልሲሲ ተደናብረዋል የግብፅ ሚዲያዎች የይልማ መርዳሳ ንግር እያስተጋቡት ይገኛል የምስራችሁን በዝርዝር የምነግራቸውናል በቅድሚያ ግን ሁላች ይህንን ቪዲዮ ሆ ብለን ላይክ ኮሜንት እናድርግ የምስራቹን በዝርዝር የምነግራቸውናል በቅድሚያ ሁላችን ይህንን ቪዲዮ ሆብለን ብለን ላይክ ኮሜንት እናድርግ ለሚዲያችን አዲስ የሆናችሁም ሰብስክራይብ ማድረግ ቤተሰብ በቀታ ወደ መረጃው ጀራሉ ዝምታቸውን ሰብረዋል ግብፅና ሶማሊያን ብታርፉ ይሻላቸዋል ሲሉ አስጠንቅቀዋል የህዳስ ግድብ መንካት ፈጽሞ የማይቻል መሆኑን ገልጸዋል አየር ክላችን በረቀቀ ራዳር ይልማ መርዳስ እኛ ሰላም ፈላጊዎች ነን ጦርነትና ፋቂዎች አይደለንም ግን ለዋላዊነትን የደፈረ ጠላት ግን እንዴት በብቃት መደምሰስ እንደምንችል እናንተው ጭምር ታውቃላችሁ ብለዋል አየር ይሉ የአዳዲስ ጦር መሳሪያዎች ባለቤት እንደሆነ ገልጸዋል በቀጣይም ተጨማሪ አዳዲስ የውጊያ መሳሪያዎች እንደሚኖሩት አስገንዝበዋል ለአብነትም የኢትዮጵያ አየር ይል በአሁኑ ወቅት ይሮል ፋይተር የሆነው ሱ-30 ተዋግጀት እስከ ስትራቴጂክ የሳል በአውሮፕላን ድረስ መታጠቁን አንስተዋል መገናኛ ብዙ እንደዘገቡት የኢትዮጵያና ግብጽ የጦርነት ፍትጫ በሶማሊያ ድንበር ተባብሶ በቀጠለበት በአሁኑ ወቅት የኢትዮጵያ የሬል አዛዥ ሌትናንት ጀኔራል ይልማ መርዳሳ ጦርነት ምርጫችን አይደለም ግን ተዘጋጅተናል ብለዋል ሜጅ ጀነራል ይልማ መርዳሳ በተለያዩ ሀገራዊና ወታደር ጉዳዮች ንግግር ያደረጉ ሲሆን በተለይም ለህዳሴ ግድብ ልዩ ትኩረት በመስጠት በግድቡ ላይ የሚቃጣ ማንኛውንም ጥቃት ለመከላከል አየር ኃይሉ ዝግጁ መሆኑን አጽኖ ሰጥተው መልእክት አስተላልፈዋል ማስጠንቀቂያ ንግራቸው ውስጥ ከፍ ብሎ የተነሳ ዋና ነጥብ የሚከተለውን ይመስላል በህዳሴ ጉዳይ ላይ ምንም አይነት ወለም ዘለም እንደሌለ ኃይላቸው ከመቼም ጊዜ በላይ ሌት ተቀን በጠንቀቅ ላይ እንደሆነ ተናግረዋል የህዳሴውን ግድም መንካት አይደለም በአካባቢው እንኳን ዞር ረሚል አውሮፕላን ሊኖር እንደማይችል አስታውቀዋል ድንገት ሲንቀሳቀስ ከተገኘም እዛው ጸጥ እንደሚደረግ በመጥቀስ የአየር ኃይሉን ዝግጁነት ተናግረዋል የኢትዮጵያ አየር ኃይል በርካታ የአፍሪካ ግራት ለውቀ ሽግር ድጋፍ የሚጠይቁት ተቋም ሆነዋል ሲሉም ጀነራል ይልማ መርዳሳ አስታውቀዋል የኢትዮጵያ አየር ኃይል በበርካታ አፍሪካ ነገራት ለእውቅና ሸግር ድጋፍ የሚጠየቅ ተመራጅ ተቋም ለመሆን መብቃቱን የኢትዮጵያ አየር ኤል አዛጅ ሌተናል ጀኔራል ይልማ መርዳሳ ገልጸዋል ይልማ መርዳሳ የኢትዮጵያ አየር ኃይል በአሁኑ ወቅት መልቲሮል ፋይተር የሆነው ሱ 30 ተዋግጀት እስከ ስትራቴጂክ የሰዋል በአውሮፕላን ድረስ መታጠቁን አብስረዋል በተጨማሪ በሌሎች የአቪሽን መመዘኛዎች ፕሮፌሽናሊዝምን በከፍተኛ ደረጃ ማሳደግ መቻሉን አሳውቀዋል ይህንን መልካም ገጽታውን የተረዱ በርካታ አፍሪካን ሀገራት ለውቀሸግር ድጋፍ የሚጠይቁት ተመራጭ ተቋም ለመሆን በቅተዋል በማለትም ይልማ መርዳሳ ተናግረዋል የሀያን ሀገራት ፉክር የታዳ ፈተና የበዛበት እንዲሁም የአካባቢያችን ጂኦፖለቲካ ግጭት ካልራቀው የአፍሪካ ቀን ችግር ጋር ነገሮች ውስብስብ እየሆኑ መጥተዋል ሲሉም ጠቅሰዋል ይህንን የጄኔራሉን ንግግር ወዲያውኑ በተለይም የግብፅ መገናኛ ብዙሀን በስፋት ዘግበውታል ግብፅ አጸፋውን መውሰድ ሲገባት እጇን አጣጥፋ ቁጭ ብላለች ሲሉ ተችተዋል ይህ ደግሞ የግብፅን ህዝብ ያስጠቃል ጥቅሙንም ያሳጠዋል በማለት ተናግረዋል የጋዜጣም ሆነ የአንባቢያኑ አስተያየት የግብጽ መንግስት በተለይም አልሲሲን የሚያወግዝና በአስቾካይም ከኢትዮጵያ በኩል ለተላለፈው መልእክት ምላሽ እንዲሰጥ የሚገፋፋ ነው ተብሏል የግብፅን ጩኸት ከሌሎች ለየት የሚያደርገው በኢትዮጵያ ውስጥ አይደለም መከላከያ ሰራዊት ወፍ እንኳን ያለ እስከ ማይመስል ድረስ መፎከሯ ነው በማለት ወታደራዊ ተንታኙ ተናግረዋል የሰሞኑ የአየር ኃይላችን አዛዥ ሜጀ ጄኔራል ይልማ መርዳሳ የአትንኩን ማስጠንቀቂያ ተከትሎ ከወደ ግብፅ አካባቢ የሚሰማው የፍርሃት ድምፅ መሆነ የሚታየው መርበድበድ ምንጩ ራሳቸው እንጂ ኢትዮጵያ አይደለችም ጎረቤት ሶማ ድረስ ጦር በመላክ እየፎከረች እንደነበር ይታወቃል ኢትዮጵያ እንደምን ጊዜ ሁሉ አትንኩኝ ከነካችሁን ግን አልምራችሁም አለች እንጂ በማንም ላይ አልደረሰችም ለእስከዛሬ የኢትዮጵያ ታላቅነትና ገናናነት የሀገር መከላከያ ሚና ትልቁን ስፍራ ይዛል አሁን አሁን ላይ አንዳንድ ደሰማይሉ ነገሮች ቢያጋጥሙም እንደ ግለሰቦች ከዲሲፕሊን ያፈነገ ተግባር ቆጥረን ልናልፋቸው የሚገቡ ይህ ወደፊትም የሚቀጥል ስለመሆኑ መጠራጥር አይቻልም ኢትዮጵያ በአለም አቀፍ መድረክ እውቅናን ዝናን በሰላም ማስከበርና ማስጠበቁም ሰፈር በሳተፈችባቸው ወታደ ተግባራት ሁሉ ስኬትን መዘግብ ኖራለች ይህ ሁሉ የሆነው በጀግናው የሰራዊታችን መከላከያችን ከፍተኛ መስዋዕትነት ስለመሆኑ ሁሉም ያውቃል የቀድሞ የአሜሪካ ፕሬዝደንት ባራክ ሁሴን ኦባማ ጭምር እዚህ ኢትዮጵያ መጡ ጊዜ በብራይ ቤተ መንግስት ቆይታቸው ወቅት ባረጉት ንግራቸው ደጋግመው ደጋግሞ ያረጋገጡት እውነት ቢኖር ይህው የመከላ ሰራዊታችን ዘመን ተሻጋሪ ጀግንነት ነው በሁሉም ዘንድ እንደሚታወቀው ኢትዮጵያ ለመጎንተል ከፍ ሲልም ለማዋረድ ከዛም ሲያልፍ ለማፍረስና ለመቆጣጠር ያልሞከረ የለም አንዳንዶቹም በአንድ ሽንፈት አላምን ብለው እንደ ውሃ ቀጂ በመመላለስ የሽንፈት ጽዋቸውን ሲጎነጩ ኖረዋል ከእነዚህ የሽንፈት ጽዋ ተጎንጮዎች መካከልም አንዷና ዋነኛዋ ግብፅ ነች ጣሊያንን በተመለከተ አድዋ ይናገር እንደሚባለው ይህንን የግብፅን ጉዳይ በተመለከተም ጉራና ጉንዲት ይናገሩ ብለን እናልፈዋለን ጄራል የልማ መርዳሳ የኢትዮጵያ የአየር ክል በማንኛም ጊዜና ሁኔታ የሚጠብቅና ከአፍሪካ ቅዳሚ ሆነ አየር ኃይል እየተገነባ መሆኑንም ገልጸዋል የኢትዮጵያ አየር ዋና አዛዥተና ጄራል የልማ መርዳሳ የአየር ኃይሉን የዘመናት ውጣ ውረድ በተመለከተ ማብራሪያ ሰጥተዋል በማብራሪያቸው አፍሪካያና ኢሳያውያን አውሮፕላን በማያውቁበት ወቅት ኢትዮጵያ አየር ኃይል አቋቁ ማለት ለያዩ ወታደር ልኮች ስትጠቀም እንደነበር አስተውሳዋል አየር ኃይሉ በሀገር ላይ ተቃጡ የወራ ሙክራዎችን በመከተም የላቀ ጀብዱ መፈጸሙን ገልጸዋል የኢትዮጵያ አየር ኃይል በ1972 ዓመተ በአፍሪካ የላቀ ደረጃ ደርሶ እንደነበር ገልጸው ከዚያ በኋላ በተካሄደ የፖለቲካ ስርዓት ለውጥ ምክንያት አየር ኃይል ለውድቀት መዳረጉን አስታውሰዋል ለአብነትም የአየር ኃይሉ ብቁ አብራሪዎችና እንዲ እንዲበተኑ አውሮፕላኖች ከጥንቦች እንዲሆኑ መሰት ልማት እንዳይኖረው መደረጉን ጠቅሰው አየር አያስፈልግም እስከሚል እሳሳት አሳሰብ ተደርሶ ነበር ብለዋል ሆኖም የለውጡ መንግስት መምጣቱን ተከትሎ ኢትዮጵያ የላቀ አየርይል ያስፈልጋታል የሚል አቋም በመያዝ በፖሊስና በጀት ስትራቴጂካዊ ለውጥ መደረጉን ገልጸዋል በዚህም የኢትዮጵያ የአየር ክል የሚያስጠብቁ ሀገር ወዳድ ሙያተኞችና አመራሮች ዘመናዊ ትጥቆች የውጊያ ምሰት ልማትና ምቹ የስራ አካባቢ መፍጠር መቻሉን ገልጸዋል የኢትዮጵያ አየር በአሁኑ ወቅት የሀገሪቱን የአየር ክል በማንኛውም ጊዜና ሁኔታ 24 ሰዓት በአሳማኝ ደረጃ እየጠበቀ ይገኛል በማለት ተናግረዋል ኢትዮጵያን የመጠንና ሀገርና ህዝብን በሰላም በዘላቂነት ማቆየት የሚያስችል ታላቅ አየር ኃይል እየተገነባ መሆኑንም ገልጸዋል ኢትዮጵያ ያለችበት ቀጠና ስትራቴጂካዊና ተለዋዋጭ ሁኔታዎች የሚስተናገዱበት ከመሆኑ አኳያ የኢትዮጵያ ብሔራዊ ጥቅም በአሳሚ ሁኔታ እናስጠብቃለን ብለዋል በተለይም አሁን ዓለም ከአየር ኃይል እስከ ሳይበር የበላይነቱን ለማሳየት እየተሽቀዳደ በመሆኑ ኢትዮጵያ ያንን ታሳብ ያደርጋ እየሰራች መሆኑን ጠቅሰዋል አየር ኃይሉ በአንድ ወቅት የታንዛኒያን የአየር ክል በአሳማይ ሁኔታ ሲጠብቅ እንደነበር በማስታወስ በሱዳንና ደቡብ ሱዳንም የሰላም ማስከ በተልኮን በብቃት መወጣቱን ገልጸዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተናቀዋል ተጨማሪ መረጃ በትሎ ሊደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ሁኑ መረጃ ከወደዳችሁ ደግሞ በላይክ ድጋፋችሁን አሳዩን